አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለሰዓቱ ያላችሁን ልዩ ልዩ ዜናዎቻችንን በሰዓታችን ይዘን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ ፕሮግራሞቻችን እንሸጋገራለን። የሙፍቲ ይቅር የማይባል ታሪካዊ ስህተት። ሱፊያንን የሚሉትም በሱፊያ መስጊዳቸው አንዱ መስጊድ አንዱ ሂዶ ዳዕዋ እንዳያረግ ብለናል። አንዱ መስጊድ አንዱ መስጊድ ሂዶ ቅርአት እንዳያቀራ ብለናል። እንደኔ ለአንድነት የታገለና የሚታገል የለም የሚሉት ሙፍቲ ሀጅ ዑመር ሰሞኑን ካብላጫው የሙስሊሙ አሊሞችና ተወካዮች የጠቅላላ ጉባኤ አፈንግጠው በመንግስት መስሪያ ቤቶች በመታገዝ የራሳቸውን አናሳ ስብስብ ለማደራጀት ሲደክሙ ከቆዩ በኋላ ለሙስሊሙ አንድነት እጅግ ከመጨነቃቸው የተነሳ እነሆ ለዘንድሮ የረመዳን ጾምና ከዛም በኋላ ምን መሆን እንዳለበት ያስተላለፉት አዋጅ። በዚህ በረመዳን ሱፊያዎችና ሰለፊያዎች በየመሳጅዶቻቸው ሳይቀላቀሉ በሰላም መጾም ይገባቸዋል። ይህ በረመዳን ቀርቶ በረመዳን ብቻ ሳይሆን ከረመዳን ውጪ ባለውም ዑለማዎች ተሰብስበው መፍትሄ እስኪሰጡ ድረስ መጅልስ ከወረዳ በታች እንዳይደራጅ ብለናል። የአንዱን መስጅድ ሌላው እንዳይነካ ብለናል። በአንዱ መስጅድ ሌላው ሄዶ ቂርአት እንዳያቀራ ብለናል። አንዱ መስጅድ ጋር ሌላው ሄዶ ዳዋ እንዳያደርግ ብለናል ብለው ሙፍቲ ሀጅ ዑመር አስቀምጠዋል። ዛሬ ላይ የተቀመጥክበት ወንበር የትናንት ማንነትክን ያሳያል ይላሉ አባቶች። አህባሽ በ1995 ብቅ ጥልቅ ስትል ኡስታዞች ህዝቡን ባለማስጠንቀቃቸው ስር ሰደውና ጥርስ አብቅለው በ2004 የደረሰብንን በደል ሁላችንም እናስታውሳለን። በመጅልስና በክልል ያሉ 26 የፈትዋ ዑለሞች በኮማንዱ ንግግር ለሙስሊሙ በአስቸኳይ ፈትዋ ሊሰጡበት ይገባል። አሊሞች የኮማንዱን ንግግር ሰምታችሁ ዝምታን ብትመርጡ በአላህ ይሆንብኝ የሚመጣው ትውልድ ይሄንን ንግግር የሰማ በሙሉ በእሳቸው ዘመን አሊሞች አልነበሩም ወይ? መልስ ለምን አልሰጧቸውም ብለው የታሪክ ተወቃሽ ያደርጓቸዋልና አፋጣኝ መልስ ይስጡበት። ዛሬ ይህ የፊትነው አባት በአደባባይ የተናገረው ንግግር በጣም አደገኛ ነው። 50 ዓመት ለሙስሊም አንድነት ለፍቻለሁኝ ይላል እንጂ 50 ዓመት ሙስሊሙን ሲከፋፍል የኖረ የአባይ ፀሐዬ የቀኝ እጅ የሙስሊሙ ካንሰር የነበረ ሰው ነው። ሱፊያ ሰለፊያ መስጅድ ሰለፊያ ሱፊያ መስጅድ እንዳይሰገድም እንዳይቀራ እያለም የሚከፋፍል የእምነት አባት ከአህባሽ ውጭ አይተን አናውቅም። በፍጹም በቀላል መታለፍ የሌለበት አስፈሪ ጉዳይ። ኦርቶዶክሶች በጴንጤዎች ቸርች ወይም ቤተ እምነት ውስጥ ቅዳሴ አያደርጉም። ሌላም ሃይማኖታዊ ትዕይንቶችን ለማካሄድ ጭራሽ ዝር አይሉም። ጴንጤዎቹም እንደዛው በኦርቶዶክሶች ቤተ ክርስቲያን ውስጥ አይገለገሉም። ካቶሊኮችም እንደዛው። የሁላቸውም ቤተ እምነት እየተለያየ ነው። በሙስሊሙ ማህበረሰብ ዘንድም ሀጅ ዑመር ኢድሪስ ይህን በክርስቲያን ዘንድ ያለውን አይነት መከፋፈል አምጥተውታል። ሰለፊያው በሱፊያው መስጅድ እንዳይሰግድ፣ ሱፊያውም በሰለፊያው መስጅድ እንዳይሰግድ ብለዋል። አስቡት፣ እንዳይማር እንዳይቀራ ዳዋ እንዳያደርግ ብቻ አይደለም ያሉት፣ ሶላቱ እንኳን እንዳይሰግድ። ክርስቲያኖቹ እርስ በርሳቸው ቢለያዩም መጽሐፍ ቅዱሳቸውም ጭምር እየተለያየ ነው። የአምልኮ አፈጻጸማቸውም እየተለያየ ነው። ሙስሊሙ ማህበረሰብ ግን ምንም እንኳ ያለው ልዩነት እንዳለ ቢሆንም በጥቅሉ ግን መመሪያው አንድ ቁርአን ሆኖ ሳለ፣ ሁሉም የአንድ ነቢይ ኡመት ሆኖ ሳለ፣ በአምስት እስልምና በስድስት ኢማን አምኖ ሳለ፣ የሚሰግደው የረከዓ ብዛትና አፈጻጸም ተመሳሳይ ሆኖ ሳለም፣ ወደ አንድ ቂብላ ተቅታሽቶ እየሰገደ ሳለም፣ አንዱ በሌላው መስጅድ አይሰግድም ማለት አደገኛ አመለካከት ነው። በመሰረቱ አንድ መስጅድ ሲገነባ ሙስሊሙ ማህበረሰብ ገንዘቡን የሚያዋጣው መስጅድ ስለሆነ እንጂ የእርሱ ቡድን የሚገለገልበት ስለሆነ ብቻ አይደለም። በትክክል በአንድ ቡድን ተከታዮች የገንዘብ መዋጮ ብቻ የተገነባ መስጅድ አለ ማለት ይከብዳል። በዚህ ተጨባጭ የትኛው መስጅድ የማን ሆኖ ነው የምንከፋፈለው? ነው ወይንስ ያንኑ መስጅድ በብሎኬት ከፍለን ልንጠቀምበት? አስቡት እስኪ ሱፊያ በለው ሰለፊያ የሚሉትን ቃላት ጠንቅቆ የማያ
የምናውቀው የዋሁ ሙስሊም ማህበረሰብስ ከየትኛው መስጂድ ገብቶ ሊሰግድ ነው? አንዱ ጋር ሲገባ ሱፊ ነህ ሰለፊ ተብሎ ሲጠየቅ አላውቅም ካለ ሊሰግድ የመጣው ሙስሊም ካላወቅማ ተብሎ ሊደበደብ ነው እኮ። ሲጀመር የምስኪኑ ሙስሊም ይህን ነገር ከሰማ እንዳይከፍር ሁሉ ሰጋለው። ምን አዲስ ነገር መጣብን እያሉ እስልምና የጠፋ ሊመስላቸው ይችላል። ለአክፍሮት ኃይላትም ጥሩ መግቢያ ቀዳዳ ነው የሚፈጥርላቸው። ምን አይነት ጥግ የደረሰ አደገኛ አስተሳሰብ ነው! በፍጹም እንደ ቀላል መታየት የሌለበት ኡማው ላይ የተደቀነ ከባድና አስጊ አመለካከት ነው። ሐሳቡ ሳይንሰራፋ ከወዲሁ ልባት ማግኘት አለበት። ወላሂ ሁላችንም እንረባረብ። ይህን ጉዳይ በቀላሉ ዝም ብለን እንዳናልፈው። በሰፈሩ ባለ መስጂድ ጠንክሮ በጀማዓ የማይሰግድ ሙስሊም ባለበት ተጨባጭ የእርሱን ቡድን መስጂድ ፈልጎ በርካታ ኪሎ ሜትሮችን አቋርጦ ሂዶ ሊሰግድ ነው? ከባድ ነው ነገሩ። የታቀደልን ይህ አደገኛ ሴራ መጋለጥ አለበት። ለህዝቡ ግንዛቤ መፈጠር አለበት። ሐሳቡን ለሌሎችም ሼር ማድረግ አለብን። ወደ ሌላ መረጃ ስንሸጋገር መሐመድ ዴክሲሶ አሁንም የደረሰበት እንዳልታወቀ ተነገረም። በጅማ ዩኒቨርሲቲ የምርቃት መርሃ ግብር ላይ ጀዋር መሐመድ ይፈታና ፍትህ ለሃጫሉ የሚል ድምጽ ማሰማቱን ተከትሎ በቁጥጥር ስር ውሎ በፍርድ ቤት ጉዳዩን ሲከታተል የቆየው መሐመድ ዴክሲሶ በዋስትና ሲለቀቅ በድጋሚ ተይዞ አሁንም ድረስ የደረሰበት አለመታወቁ ተነግሯል። መሐመድ ዴክሲሶ በተከሰሰበት መዝገብ በዋስትና እንዲለቀቅ የተወሰነለት መጋቢት 23 ቀን 2013 የነበረ ሲሆን በዚያ ዕለት የዋስትና ጉዳዩን አጠናቆ ወደ ወዳጆቹ ሊቀላቀል እያመራ በነበረበት ወቅት ሲቪል የለበሱ ሰዎች በድጋሚ አፍነው የኦሮሚያ ልዩ ኃይል መኪና ውስጥ በማስገባት እንደወሰዱት ወንድሙ ሱልጣን ዴክሲሶ ነግሮኛል ብሎ አዲስ ስታንዳርድ አስነብቧል። እንደ ወንድምየው ከሆነ ሰዎቹ መሐመድን መጀመሪያ ወደ ጅማ ዩኒቨርሲቲ ኋላም ወደ ፌዴራል ፖሊስ ካምፕ ነድተው የነበረ ቢሆንም እዚያ ቢያቀኑም አላገኙትም። በአሁኑ ወቅት ወንድሙ የት እንደሚገኝ እንደማያውቅ የገለጸው ሱልጣን ቀድሞ የነበረበት ወረዳ ሁለት ሄደው ቢጠይቁም እነሱ እንደለቀቁት ነግረውናል ብሏል። መሐመድ ዴክሲሶ የታሰረው የካቲት 6 ቀን 2013 ነበር። ቀጣይ በሆነው መረጃችን ከኦሮሚያ የተፈናቀሉ በሺ የሚቆጠሩ ሰዎች መጠጊያ ፍለጋ እየተሰደዱ ነው ተባለ። ከኦሮሚያ ክልል ምዕራብና ምስራቅ ወለጋ አካባቢዎች ጉሊሶና ባቦ ጋምቤል ወረዳዎች ውስጥ ይኖሩ የነበሩ አርሶ አደሮች ከታጣቂዎች በመሸሽ ክልሉን ለቀው ወደ ቤንሻንጉል ጉሙዝና ወደ አማራ ክልል እየገቡ መሆኑ ተነግሯል። ተፈናቃዮቹ እየተሰደዱ ያሉት በአማራ ክልል ምዕራብ ጎጃን ቡሬና ባህር ዳር፣ በደቡብ ወሎ ሐይቅና ደሴ፣ በሰሜን ወሎ ደግሞ ወልዲያ ሐራና ቆቦ ከተሞች መሆኑን የዋዜማ ሬዲዮ ዘገባ ያመለክታል። በዚሁ ሰበብ ሰሞኑን ከነቀምት ወደ ባህር ዳር መስመር በሚጓጓዙት አውቶቡሶች ውስጥ ተፈናቃዮች ከወትሮ በርከት ብለው እንደሚታዩም ዘገባው አመልክቷል። ከኦሮሚያ ክልል አባይን ተሻግረው ወደ ቡሬ ከተማና አካባቢው የደረሱ ተፈናቃዮች በየመንገዱና በእምነት ቤቶች ያለመጠለያ ሜዳ ላይ መውደቃቸውም ነው የተነገረው። የክልሉ መንግስት የተፈናቃዮቹን ትክክለኛ ቁጥር ለማወቅ መረጃ እያሰባሰበ መሆኑን አስታውቋል የተባለ ሲሆን የደቡብ ወሎ ዞን ከ1000 በላይ ተፈናቃዮች ወደ አካባቢው መድረሳቸውም ተነግሯል። ተፈናቃዮቹ ተጠግተው በተጠለሉበት ቤተ ክርስቲያንና መስጅድ የአካባቢው ሕዝብ እያዋጣ የሚችለውን ያህል እየረዳቸው ቢሆንም በመንግስት በኩል ግን እስካሁን የተደረገ ድጋፍ አለመኖሩም ተመላክቷል። ክቡራን አድማጮቻችን ለሰዓቱ ይዘንላቸው የቀረብናቸው መረጃዎቻችን እነዚህን እየመስሉ ነበር። ከመረጃዎቹ ጋር አብሬያቸው የቆየሁት ሀናን ጣሃ ነበርኩኝ። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። የዩቲዩብ ቻናላችንን ላይክ፣ ሼር፣ ሰብስክራይብ በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በትኩሱ ያግኙ።